ብዙ አደዋ ላይ እግዚአብሔር ያክብርልኝ በጣም አመሰግናለሁ ፈታኝ ነው እንግዲህ ፈተናውን ስላዩ ስላከበራችሁኝ እጅግ በጣም አመሰግናለሁ ሁሉ ጊዜ በየአመቱ አንድ ጥያቄ ጠይቁኛል ሁሌ ተደጋጋሚ እስከዛሬ ድረስ በጉዞ አደዋ ከተጓዙ ተጓዦች ስንተኛው ጉዞ ነው ላንተ የሚበልጠው ያሉ ይጠይቁኛል እና ዘንድሮም ጠይቀውኛል ዘንድሮ ስድስተኛው ጉዞ ነው እንደምታውቁት ከዘንድሮ ያው የዘንድሮ ጉዞ ላይ ጥያቄ የነበረው ምንድነው ከሁሉም ጉዞዎች የትኛው ነው ላንተ ምርጡ ሲሉኝ ጉዞ አደዋ 7 ነው ያልኳቸው ሁሉ ጊዜ የሚነጣው እንድናገር የሚቀጥለው እንድናገር የሚቀጥለው እንድናገስ ጭምር ነው ግን እነዚህ ጀግኖች በጣም ጀግኖች መሆናቸው ለመናገር ዛሬ ሳምንት ቤተሰቦቻችን የዓለም ነዋሪ በሙሉ የኛ ቤተሰብ ነው በኢትዮጵያ አየር መንገድ ቦይንግ 737 ሲጓዙ ህይወታቸውን ባጡበት ቀን እኔና ማህሙድ ከድሬዳዋ እንመለስ ነበር ስለ ጀግንነት ምሽት ላይ ናዝሬት አዳማ ላይ ንግግር የተናገርኩትን መድገም ለእነዚህ ልጆች ክብር ስለሆነም ጭምር ደግመዋለሁ በዕለቱ ወደ አውሮፕላን ከመግባታችን በፊት አደጋውን ስለሰማን ፈርተን ነበር አውሮፕላን መሳፈር የሚለው ያስፈራ ነበር በዚህ ፍርሃት ውስጥ እያለን ደግሞ 2 ሰዓት አረፈደ ገባ መጣ ሲመጣ ተመሳሳይ ቦይ 737 አውሮፕላን ነበር አስቡት አደጋ ሰምተናል ተመሳሳይ አውሮፕላን ይመጣው ገባን ስንገባ ግማሽ ተጓዥ ውስጥ የነበረው ከጅቡቲ የመጡ የባስኬት የእጅ ኳስ ተጫዋች የሴት ብሔራዊ ቡድናቸው አባላት ነበሩ ሙሉ አውሮፕላን ከገባን በኋላ መንገድ ከተጀመረ በኋላ እኛ ፍርሃት አለን ከዚህ በፊት የነበሩ ነገሮች ብቻ አይደለም ከዛ በላይ ትንንሽ ነገር ስንሰማ ሁሉ እንደመደንገጥ እንል ነበር ወደ አዲስ አበባ አየር ከተጠጋ በኋላ አዲስ አበባ አካባቢ ላይ ደርስ ሲል አሁን ነው የገባን አውሮፕላኑ አስደንጋጭ ድምፅ ማውጣት ጀመረ ተሰምቶ የማይታወቅ በአውሮፕላን ብዙ ጊዜ ሄደናል የእውነት ሄደናል በአውሮፕላን ሳይሄድ ከአውሮፕላን ጎን ነኝ ምናምን ይሉ አሉ አይደለም ለስላስ እና በሚገርም ሁኔታ ጩኸቱ በዛ ከዛ መፈጥፈጥ አይነት ነገር ወደ ታች መውረድ ጀመረ እውነቴ ነው መሐመድ አላህ ተገበረ መውረድ ጀመረ ከወረደ ወደ ታች ከወረደ በኋላ እንደገና እንደሚፈጠፈጥ እንደሚጋጭ ሆኖ እንደገና ወደ ላይ መነሳት ጀመረ ጩኸት አለ ሰው ጮኸን እኛ ኢትዮጵያውያን የነበርነው በሙሉ እጃችንን ፊት ለፊት ያለውን ወንበር ይዘን ጩኸት ውስጥ ነው ሁሉም ሰው ያለው በዛ ሰዓት ጅቡቲዎቹ ግን በእኛ ይስቃሉ ይህን ነገር ነው ያሰብኩት እነሱ ለምንድን ነው የሚስቁት ምን እንደተፈጠረ አያውቁም ወደ ሞት ጉዞ ውስጥ እንደመሆነ አልገመቱም እኛ ውስጥ ያለው ጭንቀት ለሞት ያለው ከባድ ስሜትና ከሞት ጋር መፋጠጥ ውስጥ ለመሞት መወሰን ውስጥ እንደምትሞት ቀጥሎ ሞት የሚባል ነገር እንደሚመጣ አያውቁም ስለዚህ እነሱ ጀግና መስሎ ይታዩ ነበር እኛ በዛች ሰዓት ግን በፍርሃት ጥግ ውስጥ የፍርሃት ጥግ የሚባለው ደግሞ የመጨረሻው ጥግ ነው መወሰን ጸሎቱ አትርፈኝ ሳይሆን ጌታ ሆይ ያጠፋሁትን ሁሉ ይቅር በለኝ አይነት የኑዛዜ አይነት ጭንቀት ነበር ይሄ ጭንቀት ከዳግማዊ አጼ ምኒልክ አዋጅ ጋር ከእንግዲህስ ብሞትም ሞት የሁሉ ነውና ስለ እኔ ሞት አላዝንም ደግሞም እግዚአብሔር አሳፍሮኝ አያውቅም ጀግና ማለት ሞትን የሚፈራ ወይም ፍርሃት ያለው ሳይሆን ፍርሃትን የሚያሸንፍ የማይፈራ ሰው ጀግና አይደለም በመፍራት ስሜት ውስጥ ሆኖ ፍርሃትን መጋፈጥ ነው ጀግና የሚያስብለው የማይፈሩት የጅቡቲ ሰዎች ጀግና መስለው ሲታዩ የመሞት መረጃ ስለሌላቸው ነው የመሞት መረጃ የሌለው ባራቴሪ ደግሞ የዛሬ 123 ዓመት ፓርላማ ላይ ቆሞ ሲናገር ምኒልክን በቀፎ ውስጥ ይዤው መጣለሁ ያለ ምስኪን ነው ምኒልክን በቀፎ ውስጥ ይዤው መጣለሁ ያለ ምስኪን ነው የደነፋው ሞት እንደማይጠብቀው እርግጠኛ የሆነ ሰው ሲዋረድ ሞትን ያሰበው ሰው ድል አድርጎ ሲመለስ በእነዚህ
ሁለት ሐሳቦች ውስጥ አድዋን ማሰብ መወሰን ሲባል ታላቁ ባለቅኔ ሎሬት ጸጋዬ ገብረመድኅን ታላቁን አባታችን ሰማዕቱ አቡነ ጴጥሮስን ሰማዕተ ጽድቅ ፈራ እሸሸግበት ተጋጣው ከፍርሃት ውስጥ መታገል በፍርሃት ውስጥ መመላለስ ነገር ግን ያንን ፍርሃት በማሸነፍ ውስጥ ለሀገር ለመሞት መወሰን ውስጥ ነው ጀግንነት ያለው የሚለው እንድናስብ የሚያደርግ ነው። እነዚህ ልጆችም ወደ አድዋ ሲጓዙ የሬሳ ሳጥናቸው ይዙ ይባል ዘመቻ ወቅት የተጓዙ ጀግኖች ናቸው። ምነግራችሁ ግን የተጠበቀን የሬሳ ሳጥን ሳይሆን ሳንራብ የሚያበሉ ሳንጠማ የሚያጠጡ አልጋቸውን የሚለቁ ወዳቸው የሚበቡ ኢትዮጵያውያን ናቸው። ከጫፍ እስከ ጫፍ ይሄን አረጋግጥ ነበር። አጼ ቴዎድሮስ አንድ ገበሬ እስቲ ይግጠመኝ ይግጠመኝ ብሎ መልእክት ይልክባቸው ዛሬ ጸጉራቸው እንደ ቃል ኪዳን እንድንማማልባቸው እንዲመጣ ብሎ ድምጻዊ ቴዎድሮስ ካሳሁን እንዳሳሰበን በለተቀናቸው ነው እናስታውሳቸዋለን። እሳቸው ይግጠመኝ ይግጠሙኝ ብሎ መልእክት የላከ ገበሬ ጋር አንዳንድ ጦር ብቻ ተሰጥቷቸው ተገናኙ። አጼ ቴዎድሮስ መሃል ላይ እንደለቀቋቸው ያንን ጦራም ዘግዝገው ሲወረውሩት በዚህ በሳ በጀርባ ወጣ። ገና ሳይጀምር ማለት ነው። በኋላ ተንደርድሮ ሄዶ መሆኑን ብቻ አይደለም የጦሩን ጥንካሬ እስከመጨረሻ መግባት ካዩ በኋላ አረጉድ ነው ዛሬስ በጣም ፈርቼ ነበር ማለት የፍርሃት ግዝፈት ነው ጀግና የሚያደርገው። ያልፈራ ጀግና አይሆንም። ነገር ግን ፍርሃትን ያሸነፈ ብቻ ነው ጀግና የሚባለው። እጂ ባለፈው ፍርሃት ስለነበረ እነዚህ ጀግኖች ናቸው። እግዚአብሔር ይስጥልኝ። በጣም አመሰግናለሁ። አደረባ በጣም ብዙ ሰዎች አሉ። እግዚአብሔር ይስጥልኝ። እጅግና አመሰግናለሁ። ኢትዮጵያ ሀገሬ እንላለን። ባለንበት ኢትዮጵያ ሀገሬ እንላለን። ያ ባቶ ቸላና ኡዞ
እንዴት ነበር የሚለው እነዚህ ልጆች ሁሉ መጠየቅ በጣም ከባድ ነው ከሴቶቹ እሺ እሺ እንደው ለምን ለያረጋል ሰጠው ወና ደረሳችሁላችሁ ወና ደረሳችሁላችሁ እያላ ፍቅር ያድዋ ድል ነው ወና ደረሳችሁላችሁ ዛሬ አንድ ለየት የሚል ታሪክ የተፈጸመበት ቀን ነው የአጼ ቴዎድሮስ ሹሩባ በዛሬው ዕለት የኢትዮጵያ ባህልና ቱሪዝም ሚኒስቴር መስሪያ ቤት እንግሊዝ ሀገር ተረክቧል በአሁኑ ሰዓት እንኳን ደስ አላችሁ እዚህ ጋር ለከተለኝ መጣላታችን ነው የጉዞ አድዋ ተጓዦች በነገራችሁ ላይ በነገው ዕለት የጉዞ አድዋ ተጓዦች በየስልካቸው ያነሷቸው ፎቶዎች ተመርጠው በተለይም ደግሞ በጀግናዎቹ ተጓዦች ከሴቶች አንድ ልጥራ ትግስት አስተባባሪነት ትግስት አንዴ ታይልኝ አንዱ አስተባባሪነት ሌላው ደግሞ ምስክር ምስክር አንድ ጊዜ ታይልኝ ምስክር በነገው ዕለት ብሔራዊ ቲያትር በሚገኘው ጋለሪ ላይ ይህ ኤግዚቢሽን ለሶስት ቀናት ይከፈታል ሁላችሁም እንድታዩ ተጋብዛችኋል በሙሉ በሞባይል የተነሱ ፎቶግራፎች ናቸው ይሄ ለየት የሚል ነው ስለዚህ አንዱን ለማስተዋወቅ ነው አሁን የተዘጋጀንበት ትልቅ ነገር ነበር ምንድነው እያንዳንዱ እንደምታውቁት የጀግና ስም ያገኛል ይሄ ሁሉ ጀግና ግን የጀግና ስሙን ከጠራ እስከ አድዋ ድረስ ልንደርስ ነው ማለት እስከሚቀጥለው አድዋ ስለዚህ የተወሰኑ ብቻ ሰዎች በጣም በጣም በመለመን እናንተንም ይዛችሁ ላለመፍጨት ማለት ነው ነገር ግን መጨረሻ ላይ ለሁሉም የጀግንነት ሜዳሊያ ደግሞ ለመስጠት በእንግድነት የመረጥናቸው ሰዎች አሉ አንደኛው የአዲስ አበባ ባህል ኪነ ጥበብና ቱሪዝም ቢሮ ኃላፊ ረዳት ፕሮፌሰር ነብዩ ባዬ ናቸው ሁለተኛው ዶክተር አበበ ሀረገወይ የኢትዮጵያ ጤና ሚኒስቴር ጥበቃ ከፍቷል መሰለኛ አጥሌ ነውና አጥሌ ወንዶቹ ወክሉ እኔና ስንቴ ደግሞ ሴቶቹን ወክለ ለያረጅ በዚህ አጋጣሚ በጣም አመሰግናለሁ የቡድን አጋሮቼ ይህንን ሀሳብ ስናፈርቅ በጣም በደስታ ተቀብላችሁ አድርጎ ያልናችሁም ደግሞ አድርጋችሁ ቶሎ መልስ በመስጠታችሁ በጣም አድርጌ አመሰግናለሁ እናንተ ደግሞ ያው በጭብጨባ አግዙ ይችን አነስ ያለች ነገር ባይገባው እግዚአብሔር ምስክሬ ባይገባው ያው እናበርክትነት ነው